አስቸኳይ ህዝባዊ ጥሪ ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም ግሎባል አሊያንስ ፎር ዘ ራይትስ ኦፍ ኢትዮጵያን በደቡብ ኢትዮጵያ ክልል ገዜ ጎፋ ወረዳ ኬንቹ ሳቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት የብዙ ወገኖቻችን ህይወት ማለፉን ስንሰማ ጥልቅ ሀዘን ተሰምቶናል። አሁን ባለው መረጃ መሰረት የጠፉት ቁጥር 300 ሲሆን አስከሬናቸው የተገኘ የሟቾች ቁጥር ዛሬ ላይ 260 መድረሱን መረዳት ችለናል። በመሆኑ በመላው ዓለም የምንገኙ ኢትዮጵያውያኖች ሁልጊዜም እንደምናደርገው ለወገኖቻችን በአስቸኳይ እንድንደርስላቸው ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይንም ግሎባል አሊያንስ ፎር ዘ ራይትስ ኦፍ ኢትዮጵያን ጥሪውን ያስተላልፋል። ወገኖቻችንን ለመርዳት www.globalethiopia.org በሚለው ድረገጽ በመግባት የምትችሉትን እንድትለግሱ በአክብሮት እንጠይቃለን። ለወገን ደራሽ ወገን ነው ግሎባል አሊያንስ ፎር ዘ ራይትስ ኦፍ ኢትዮጵያን። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንደምን አመሻችሁ? ካንከር ሚዲያ ዝግጅት ክፍል ያክብሮ ሰላምታችን እናቀርባለን። ልዩ ዝግጅት ይዘን ቀርበናል። በወቅቱ በደቡብ ኢትዮጵያ በጎፋ ዞን የደረሰውን አደጋ በተመለከተ ከአካባቢው ተወላጅ ጋር የምናደርገውን ቆይታ ነው ይዘን የቀረብ ነው። በወቅታዊው የጎፋ አጠቃላይ ሁኔታ እንደዚሁም በደቡብ ኢትዮጵያ ያለውን ፖለቲካ በአጠቃላይም ስለ ኢትዮጵያ ያለውን የፖለቲካ እንቅስቃሴና አጠቃላይ ሁኔታ በተመለከተ ከመምህር ደምሰው ገብሬ የአካባቢው ተወላጅ ጋር ቆይታ እናደርጋለን። አብራችሁን ሁኑ። መልካም ጊዜ። በጣም አመሰግናለሁ መምህር ደምሰው ገብሬ። ለአንከር ምናልባት ተመልካቾች አዲስ ሊሆኑ ይችላሉ፣ ነገር ግን ለኢትዮጵያውያን በተለይ ከቅርብ ጊዜ ወዲህ በሰፊው በተለያዩ መድረኮች ላይ የሚታዩ ሀሳቦትን የሚያካፍሉ በጣም ጠንከር ያሉ ነገሮችን የሚያነሱ እንደሆነ ነው የማውቀው እና በጣም አመሰግናለሁ ወደ አንከር ሚዲያ ስለመጡ። እኔም ይህንን ፕሮግራም ስለጋበዝከኝ ወንድም መሳይ በአንከር ሚዲያ በአድማጮች ስም ትልቅ ከፍተኛ ምስጋና ያቀርባለሁ። ፕሮግራሙን መቀጠል እንችላለን። ታንክ ዩ ሶ ማች። እንግዲህ መምህር ደምሰው እንደው ትንሽ ስለ ራስዎ ቢነግሩን። የተወለዱት ደቡብ ኢትዮጵያ ጎፋ፣ አሁን አደጋው ተከስቷል የተባለው ኬንቾ ቀበሌ ብዙም በማይርቅ አካባቢ ከ20 ኪሎ ሜትርም የሚርቅ አይመስለኝም፣ እዛው አካባቢ ነው ያሉት የተወለዱት ያደጉት። እና እስቲ ስለ እርስዎ ትንሽ ባጭሩ ይንገሩኝ። ሽሬ አመሰግናለሁ ይህንን ፕሮግራማችን ከማድረጋችን በፊት በዚሁ በደቡብ ኢትዮጵያ በጎፋ ዞን በከንቾ ቀበሌ በህዝብ ላይ ለደረሰው አደጋ ኦልሞስት በርካታ ንጹሃን ዜጎች ተገለዋል። እድሜ ልክ ያፈሩት ሀብትና ንብረታቸው፣ እንስሳት ሁሉ ሰምጠዋል። ሁለት አይነት ነገሮች በመከሰታቸው ለነዚህ ለሞቱት ነፍሳቸውን ፈጣሪ እንዲባርክና ለቀሩት ደግሞ መጽናናቱን ለወላጅ አጋሮቻቸው እንዲያደርግ በጌታ ስም ትልቅ ጥሪና ምስጋና አቀርባለሁ። እኔ መምህር ደምሰው ገብሬ ተሰማ ሲሆን የተወለድኩት ይህ ችግር በተፈጠረበት አካባቢ ነው። የጎፋ ወረዳ ዋና ከተማ ቡልቂ ነው እኔ የተወለድኩት። ቡልቂና ኬንቾ ኦልሞስት የ15-20 ደቂቃ ልዩነቶች ነው ያሉት። እጅግ በጣም ቅርብ አካባቢ ነው። እኔ አንደኛ በአካባቢው በዛ በቡልቂ በፍታውራሪ አስፋው እንግዳየው ትምህርት ቤት፣ በሳውላ ሮማኔ ወርቅ ትምህርት ቤት፣ በሊጋባ በየነ ትምህርት ቤት፣ በአርባ ምንጭ ደግሞ አባቴም ያው ሚሊተሪ ስለነበረ ከአባቴ ጋር በተለያዩ ቦታዎችን ዞረ እንትን ብያለሁ። ግን የተወለድኩት በጋሞ ጎፋ ክፍለ ሀገር በቡልቂ ሲሆን በተለያዩ ዩኒቨርሲቲዎች እና ኮሌጆች በመምህርነት ሙያ አገልግያለሁ። በአዋሳ እርዳታ ማስተባበሪያ ዋቢሸብግሎ ጎን ባለው አራድሲ የቅድሚያ ፕላን ማስተባበሪያ አስተባባሪ ኮሚቴ በመሆን አገልግያለሁ። በአዋሳ ፖሊቴክኒክ ለሶስት ዓመት አገልግያለሁ። ለሶስት ዓመት ተኩል ደግሞ በአዋሳ ቲቲሲ በሬጅስትራር ኦፊሰርነት አገልግያለሁ። የዛሬ 12 ዓመት እድል በማግኘቴ ወደ ዩናይትድ ስቴትስ አሜሪካ መጥቼ በሲያትል ዋሽንግተን እገኛለሁ። ይህንንም በተለያዩ ፕሮግራሞች 5-6 ሚዲያዎች ላይ ይህንን ገልጫለሁ። በመምህርነት ሙያም ተመርቄ አገሬን አገልግያለሁ። እጅግ በጣም አመሰግናለሁ።
መምህር ደምሰው እንግዲህ ወደፊት በብዙ መድረኮች እንደምንገናኝ ተስፋ አደርጋለሁ። የደቡብ ኢትዮጵያ አሁን እንግዲህ ወደ አራት ክልል ተሸንሽኗል። ደቡብ ኢትዮጵያ የሚባለው ክልል አሁን ያለበት ሁኔታ እጅግ አሳዛኝ ነው። በአብይ አህመድ በኦሮሚያ ብልጽግና ፍላጎትና እይታ ውስጥ ነው ወደ አራት ክልል እንዲቀየር የተደረገው። አሁን በአሁኑ ሰዓት በርካታ ማህበራዊ ኢኮኖሚያዊና ፖለቲካዊ ቀውሶች ያለበት አካባቢ ነው። እርስዎ ተወልዶ ያደጉበት የተንቀሳቀሱበት ስራ የሰሩበት አካባቢ በአሁኑ ሰዓት ብዙ ችግር አለ። ለማንኛውም ወደ እሱ እንመጣለን። አጠቃላይ ኢትዮጵያን ፖለቲካን በተመለከተም ብዙ እንቅስቃሴዎች ውስጥ ተሳታፊ ስለሆኑ ከዛ አንጻር እይታውንም እንካፈላለን። ወደ ጎፋው ኬንቾ ቀበሌ የደረሰውን ነገር እስቲ ምን እንደሆነ ባጭሩ እርስዎ መረጃውን ያገኛሉ? ምንድን ነው የተከሰተው? ምንድን ነው የሆነው? እጅግ አሳዛኝ ነው። እንግዲህ የመንግስታቱ ድርጅት የእርዳታ ጉዳዮች ማስተባበሪያ ቢሮ 500 ሊደርሱ እንደሚችሉ የሞቱት ሰዎች ቁጥር አስታውቋል። አሳዛኝ አደጋ ነው። እስቲ እንዴት ተከታተሉት? መነሻው ምንድን ነው? ዝርዝር ነገር ይንገሩን። በእርግጥ ይህ ክስተት የተፈጸመው በደቡብ ኢትዮጵያ በጎፋ ዞን ኬንቾ ቀበሌ ነው። በአጠቃላይ የዚህ የአደጋው መንስኤ ምንድን ነው? በአካባቢው በጣለው ከፍተኛ ዝናብ ነው። በዚሁ ዝናብ ቀጥታ ከላይ ከዳገቱ አካባቢ የነበሩ ሰዎች በላንድ ሲት ወይም ይሄ መሬት መስመጥ ሁኔታ በሚገጥምበት ጊዜ እነዛን ለማትረፍ ደግሞ የሞቱት በርካታ ግለሰቦች ከተለያዩ ቦታ መጥተዋል። ይሄ ከዛ ከመጡ በኋላ እነዚህን ደግሞ የመሬት መንሸራተቱ ላንድ ስላይዲንግ ደግሞ እንዳለ ሰዎችን ይዞ ሄዷል። በዚህ ሰለባ እኔ አሁን እንደተከታተልኩት እጅግ በጣም የሚያሳዝን ነው። በግብርና ባለሙያዎች አሉ፣ መምህራን አሉ፣ ኤስ አለ፣ ፖሊሶች አሉ፣ 100 አለቃም አለ። እንደገና ከማረሚያ ቤት ለቁፋሮ የሄዱት ግለሰቦች ሁሉ ነው በዚህ ሰለባ የሆኑት። የቀበሌ አመራሮችም አሉ። በአጠቃላይ እስካሁን እኔ ባለኝ መረጃ መሰረት 392 በተጨባጭ አስከሬኑ ወጥቶ 1-2 የተቆጠረ ነው። ሌላው ግማሽ ሰውነታቸው ተቆርጦ በተለያየ ሁኔታ የተከፋፈሉ በርካታ ወደ 20 የሚሆኑት አሉ። ኦልሞስት ወደ 400 በላይ ነው አሁን ያሉት። የቀሩት ደግሞ በርካታ ወደ 600 በላይ ነው። አሁን አጠቃላይ ቀበሌው ቆጠራ በሚያደርግበት ጊዜ ከዚህ ቤት ይሄ ጠፋ፣ ከዚህ ቤት ይሄ ቤት ፈርሷል፣ ይሄ በናዳው ሄዷል በሚልበት ጊዜ የበርካቶች ግለሰብ እስካሁን ፋይንዲንግ ላይ ነው ያለው። ዋናው የአደጋ መንስኤ በአካባቢው በጣለው ከፍተኛ ዝናብ ተከትሎ ነው። ይህም አንደኛ ላንድ ስላይዲንግ ነው፣ የመሬት መንሸራተት ነው የገጠመው። ሁለተኛ ላንድ ሲት ይባላል። ላንድ ሲት ደግሞ የመሬት መስመጥ ነው። ሁለት አይነት ነገሮች ናቸው በመከሰቱ። ይህ አካባቢ ቀደም ሲል የዛሬ 5 ዓመት አሁን አካባቢው ደውዬ መረጃዎችንም እንዳጠረውት የግብርና ሙያተኞችም በአንድ ሚዲያም ቀርቦ የግብርና ሙያተኛው ይህንን መረጃ ሰጥቷል። ከ5 ዓመት በፊት አሁን በእርዳታ ማስተባበሪያና ማቋቋም ኮሚሽን አዋሳ በሚገኘው ዋቢሻ ብላይ ጎን እኔ ለ1 ዓመት ተኩል እዛ ኤርሊ ዋርኒንግ ሰራተኛ ነበርኩ። በብዙ ጅማ ቦታዎች ወደ ጅማ፣ ወደ ሚዛን ተፈሪ፣ ወደ ማጂ፣ ወደ ደቡብ ኦሞ የተለያዩት አካባቢዎች እንደዚህ አይነት ነገሮች ይከሰታሉ። ይሄ ግን በአይነቱ እጅግ በጣም የተለየ ነው። ግን ከ5 ዓመት በፊት ማስጠንቀቂያ ኤርሊ ዋርኒንግ ላይ ነበር። ምልክቶች ከታች እየተናድ ነበር። በአካባቢው ሰዎቹ እንድነሱ ቢሮ ሁሉ ሪፖርት አድርጓል። ኤርሊ ዋርኒንግ ሰራተኞች መጥቶ ከሐዋሳም ከተለያዩ ቦታዎችም። ግን ይህን አንደኛ በቂ ዝግጅት አልተደረገም። ይህንን ህዝብ ደግሞ ለማስፈር ከአንድ ቦታ ወደ አንድ ቦታ ወስደ አንደኛ ክሊኒኮች ያስፈልጋሉ። በዚህ በእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ያለው ኢለት ደራሽ ፕሮግራም አለ። ሁለተኛ ኤንጂኦ ማስተባበሪያ ክፍል አለ። እነዚህ መተባበር አለበት። እነዚህ ካልተባበሩ ወደ አንድ ቦታ ህዝቡ ወስድ በምጥልበት ጊዜ አንደኛ አተት አለ። ይሄ አጣዳፊ ተላላፊና ትውከት በሽታ የወባ ወረርሽኝ አለ። በዚህ ደግሞ ከፍተኛ አደጋ ደግሞ በህዝብ ላይ ይሆናል ተብሎ፣ ሁለተኛ በአሁን ጊዜ ደግሞ በስርዓቱ የተፈጠሩት እጅግ ከፍተኛ ነገሮች አሉ። ዛሬ ከአንዱ ቀበሌ ተነስተ ወደ አንዱ ቀበሌ ሄደ 6-7 ሺህ አንስተ ለማስፈር ትልቅ አደጋ ትልቅ አይነት ችግር አለ። አሁን ስርዓቱ በፈጠረው ሁኔታ የት አገሬ ብለህ ትሄዳለህ? የት ክልሌ ብለህ ትሄዳለህ? የዚህ አይነት ሁኔታ ነው። ኤርሊ ዋርኒንግ ላይ ነበር ያ ቦታ። እጅግ በጣም የሚያሳዝነው ይህን ነገር ምንድን ነው፣ መንግስትም በተለያዩ ጦርነቶች ኮማንድ ፖስት ናት፣ የፖለቲካ ቀውስ ነው፣ የኢኮኖሚ ቀውስ ነው። በዚህ አይነት እያለ ያ ህዝብ ተረሳ። ይሄ አጋጣሚ እንደሚከሰት
early warning አምስት አመት በፊት ቦታው ላይ አሁን ግብርና ትላንት ከነጋር በአንድ ሚዲያ ቀሩ አንድ ግብርና ሙያተኛ ሲናገር እጅግ በጣም ያሳዝናል። ህዝቡ መንደሳት ነበርበት ለዚህ ትኩረት አልተሰጠም። ይሄ አደጋ ተከሰተ። ከተከሰተ በኋላ በርካታ እንስሳት አለቁ። ለእርዳታ ሄዱ በርካታ ሰዎች መጡ። እንዱም ዛሬ ጧት አሁን አንደኛው ደውሎ ከዛ እንደመጣልኝ መረጃ ነፍሰ ጡሮች ናቸው። በርካታ ምስሎችን ልከል ያሉ ላንተም ለሌሎች አካላትም ነፍሰ ጡር ከነ ልጇ ነው። እጅግ በጣም የሚያሳዝን ነገር ነው። ለማየትና ለመስማትም በጣም የሚከብድ ነገር ነው። ቦታው ትልቅ አደጋ እንደሚያሳይ ቀደም ሲል በተለያዩ ነገሮች ስለ ግን ማን ትኩረት ይሰጣል? ሀገራችን በኮማንድ ፖስት ናት። ሀገራችን በተለያየ የፖለቲካ ቀውስ ውስጥ ናት። በዚህ ላይ መናፈሻ ማክዝመት እሳቸው ደግሞ በብስክሌት ጠቅላይ ሚኒስትሩ ከቦታ ወደ ቦታ መዘዋወር እንደገና ደግሞ ከተማ አስፋልት ማቋረጥ ይሄ የተለያዩ ነገሮችን በአንዱ ቀውስ ወደ አንድ ቀውስ ልክ በሀገሪቱ ሰላም እንደተፈጠረ ለማስመሰል ሌላ እንቅስቃሴ ላይ ናቸው። ኢቭን እጅግ በጣም የሚያሳዝነው የኢትዮጵያ ፓርላማ አስቸኳይ እዚህ አይነት ነገር ሲፈጠር አስቸኳይ ነፍስ አድን ነገሮች መሰራት አለባቸው። አስቸኳይ ነፍስ አድን ስራዎች መደረግ አለባቸው። ኢለት ድራሽ ፕሮግራሞች ማንኛውም ኤንጂኦ ባራርሲ ውስጥ ነው ያለው ወይንም በአመዝ በሚባለው አደጋ መከላከልና ዝግጁነት ውስጥ ነው ያለው ማንኛውም ኤንጂኦ። ስለዚህ ይሄ ሁሉ ርብርብ ማድረግ ነበረበት። ለምሳሌ አሁን ሰዎች የሚቆፍሩ የሚያወጡት መሳይ ቢታይ ዶማ ነው፣ ሾድራ ነው፣ አካፋ ነው፣ መደቅደቂያ ነው። ከአካባቢው ምንድን ነው አሁን እስካባተሮች፣ ክሬኖች፣ ሎደሮች አሉ፣ እንደዚህ ዶዘሮች አሉ። ዘመናዊ የቁፋሮ መሳሪያዎቹ በአመዝ ውስጥ አሉ። እንደገና በዘላቂ ግብርና አሉ። ውሃ ኮንስትራክሽን አዋሳ የምናውቀው አለ። ያ ሁሉ ኤርሊ መድረስ አለበት። የሰዎቹ በህይወት የመትረፍ ሁኔታ ይኖር ነበር እኮ። ይሄ ናሽናል ኢመርጀንሲ ነው። በአስቸኳይ በሄሊኮፕተር ነበር መድረስ አለባቸው። በስንት ቦታ 7-8 ሚዲያ ወንድሞቻችን እውነት መሳይም ሌሎች ወንድሞቻችን እናበበ ሌሎች ሚዲያዎችም ትልቅ ጩኸት ለዓለም አቀፉ ማህበረሰብ ይሄንን ነገር ከገለጹ በኋላ ዛሬ ያለው የተወካዮች ምክር ቤት መግለጫ ወጣ። በዳንኤል ክብረት መጽሐፍ ላይ ነው፣ ምረቃ ላይ ነው። እስኪ ለጎፋ አካባቢ ለሞቱ ሰዎች አንድ ጊዜ እናስታውሳቸው ለአንድ ደቂቃ ብሎ ከዛ ቁጭ ነው ያለው። እጅግ በጣም የሚያሰማ ነው። 400-600 ቁጥሩ ከዛ በላይ ነው። ከፍተኛ ህዝብ ነው ያለቀው። ትኩረት አልተሰጠም። አሁን የተረፉት ከአንድ ቤተሰብ 7-8 ሰው ነው። አሁን ደውሎ መረጃውን አሁን የሚሰጡት የተለያየ የሞቱት ሙያተኞች ናቸው፣ ኤክስቴንሽን ሰራተኞች ናቸው። እጅግ ያሳዝናል። ለዚህ ትኩረትም አልተሰጠም። አሁን ደግሞ ምንድን ነው ጎፈንዶች ተከፍተዋል። እዚህ ላይ ህዝቡ ጥንቃቄ እንደ እርዳታ መርዳቱ መልካም ነገር ነው። እንደገና የካድሬዎች ኪስ ማደለቢያ እንደሆነ መጠንቀቅ ነው። ከዚህ በፊት ከምባ ዋጬ ቀበሌ እንደዚህ አይነት የዛሬ 2 ዓመት ተከስቶ እንዲሁም ዘርፎ ገንዘቡን የጠፉ ካድሬዎች አሉ። በዚህ ላይ ጥንቃቄ መደረግ አለበት። አሁን ያሉ ሰዎችን ወደት አካባቢ ወስደ ነው የምታሰፍረው። ይሄ ሁኔታዎች አልተመቻቸው። አሁን በህይወት የተረፉት እንኳን ከፍተኛ ጭንቅ ላይ ናቸው። ስለዚህ አሁን አስቸኳይ ነፍስ አድን ስራዎቹ መሰራት አለባቸው። ዓለም አቀፍ ግብረ ኃይል መስሪያ ቤቶች መረባረብ አለባቸው። ማዕከላዊ መንግስት ያለ የሌለውን ትኩረት ማድረግ ያለበት በዚህ ላይ ነው። ስለዚህ ይሄ ነገር ካልተደረገ አሁን በህይወት የተረፉት ትልቅ አደጋ ላይ ናቸው። የምር ደምሰው እንግዲህ ጉዳዩን እየተከታተል ነው። ወደዛም አካባቢ የደወልን የወረዳ አመራሮችን ጉዳት የደረሰባቸውን ቤተሰቦች እንደዚሁ እያነጋገርን ነው። እንደው ሀዘኑ ከባድ ነው። እውነት ለመናገር የምናየው ምስል ስሜት ይጎዳል። ህጻናት ወላጅ አልባ ሆኑ። እንግዲህ እናትም አባትም በዚህ አደጋ የሞቱባትን አንዲት ልጅ እንዲሁ ገጽታዋን ስታይ የሚሰማ ስሜት ይኖራል። ሌሎችንም አይተናል። የለቅሶ ሁኔታው ምር ያለን በጣም አዝኗል። አካባቢ ህዝብ የኢትዮጵያ ህዝብም ነው አንድ ላይ እንግዲህ እያዘነ ያለው። ምን እያለ ነው ግን ሰው? አንደኛ መንግስት መድረስ ባለበት ሰዓት ላይ አልደረሰም። ነፍስ ማዳን ይችል ነበር። ደርሶ እንዳሉት የመጀመሪያ ቀን ስንት 10 ሰው ከዛ 50 ሰው ተጨመረ። ከ50 ሰው እንዲህ እያለ ነው። በሁለት በሶስት ያው ቀን ነው በጣም ብዙ ሰው እየሞት የመጣው። ግን አንደኛው ቀን ላይ እኮ መድረስ ይቻላል። ምናልባት በአካባቢው አርባ ምንጭ ያለ ይመስለኛል የመከላከያ ሰራዊት መሳሪያ ይኖራል። አሁን የሚሉት እስካቫተሩም ሆነ ትልልቅ መቆፈሪያ መሳሪያዎች ያ ይኖራል። የትኛውንም ነገር ዘግቶ መደበኛ ስራዎችን አቁሞ ይህንን ነገር ነፍስ ለማዳን መረባረብ ይገባ ነበረም። በአራተኛና በአምስተኛ ቀን የሀዘን ቀን ልሱንም በምጥ በስንት ሰው እግዚኦታ ውታ ነው እጁ ተጠምዝዞ እንዲህ አይነት ውሳኔ ላይ የደረሰው እና
እንዶ ምን ማለት ይቻላል? አሁን ያለው ሰው ምን ይላል? መንግስት አልደረሰልኝም። ከዚህ በኋላስ እንግዲህ ዘላቂ በሆነ መልኩ መፍትሄም ያስፈልጋል። የኢትዮጵያ ህዝብ ላይ ነው የወደቀውና ከዚህ አንፃርስ የህዝቡ ያከባቢ ሰው ምን ይያለ ነው? እንዶ በቅርበት ጓደኞችን ቤተሰቦችን ያገኛሉና የህዝቡን ስሜት እንዴት እየተከታተሉት ነው? አዎ፣ በርግጥ እዚህ ላይ እጅግ በጣም ያሳዝናል። ትላንት ከኔ ጋር አንድ ሁለት ሚዲያ ላይ አንዳንድ ግለሰቦችን ገርሞ በአስቸኳይ መንግስት እንደዚህ አሁን ከዛ ከአካባቢ ከማዕከላዊ መንግስት አካባቢ መጡት እኔውን ያየሁት እና ከዛ በቪዲዮ መረጃ አሁን የተላኩልኝ ፎቶዎች ሁሉ አቶ ተስፋዬ በልጅገና አቶ ታገሰ ጨፎ ነው። አቶ ታገሰ ጨፎ የዛው የጋሞ ልጅ ነው። እኛው ተስፋዬ በልጅጎ ደግሞ አማሮ የሚሉት የዛ አካባቢ ቅርብ ነው። ከዛች የሰላሳ ደቂቃ መንገድ ነው። የዛ አካባቢ ቤተሰብ ነው። የአካባቢውን ህዝብ አኗኗር ያውቃል። አሁን አንድ ግለሰብ ሁለት ግለሰብ በዚህ ጉዳይ መጣ አይደለም። ማዕከላዊ መንግስት ከፍተኛ ሀዘኑን አውቋል፣ ችግሩን አውቋል፣ በህዝብ ላይ የደረሰውን ከፍተኛ አደጋ አውቋል። ግን ካወቀ በኋላ በሄሊኮፕተር መድረስ አለበት እኮ የተለያዩ እቃዎችን ዘመን ዓለም አቀፍ እርዳታ ሰጪ ግብረ ኃይሎች አዲስ አበባ አሉ። አሁን ይሄ አልተደረገም። ይሄ ባለመደረጉ ቢያንስ እነዚህ በህይወት ጥቂት ግለሰቦችን ሊተርፉ ይችሉ ነበር። ግን አሁን እየተጎተቱ በመወጡበት ጊዜ ቁጥሩ ከ50 ወደ 150 ከ150 ወደ 250 ከዛ ወደ 350 አሁን ባለ መረጃ 392 ነው። ኦልሞስት ወደ 420 አሁን ደግሞ ደርሷል። የመጨረሻው አንዷ ሄዶ አንዷ አሁን ተጎትታ በምትወጣ ጊዜ ሰውነቷ ለሁለት ነው። ነፍሰ ጡር ነበረች። አሁን ቀደም ሲል ህዝቡ እዛ ያለው ነው ለይቶ ይህን መረጃ የሰጠኝ። በጣም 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 የሚዘገንን ነገር ነው። አሁን የተላኩልኝ ቪዲዮዎችን ምናምኖችን አሁን ከዛ በማይበት ጊዜ ትናንትም በቀጥታ ከዛ ከአካባቢው አንድ ግብርና ሰራተኛና አንድ ደግሞ እዛ አካባቢ የሆነ መምህር ጋር ሁሉ በሚዲያ አስተላልፈናል። እጅግ በጣም ያንሳል። አሁንም በሆን መንግስት ይህን ጉዳይ ምንድን ነው ከዛ ሀገር አቀፍ ናሽናል ነው ይሄ ብሔራዊ ጥሪ መደረግ አለበት እኮ። ይሄ ብሔራዊ ጥሪ ካልተደረገ እነዚህ ሰዎች አሁን በህይወት የተረፉትን ትልቁ ችግር ምንድን ነው? የት ወስደ ነው የምታሰፍረው? ከዚያ ከአንድ ቀበሌ ወደ አንድ ቀበሌ ዛሬ የሚሄድ እኮ በጣም ትልቅ ችግር እኮ ነው። ሁለተኛ መንግስት ይህን ትኩረት ሰጥቶ ቀደም ሲል ይሄ አደጋ ከመከሰቱ በፊት ቢያነሳ ትልቅ ነበር። ይሄ ሁሉ አደጋ ባልተፈጠረ ነበር እኮ። አሁን በሌሎች በቦንኬም የዛሬ ሁለት ዓመት የዚህ አይነት ነገሮች ናቸው የተከሰቱት። አሁን ለዚህ ለተከሰቱትም ችግሮች ጉዳይ አስቸኳይ ግብረ ኃይል መቋቋም አለበት። ምንድን ነው የተቋቋመ ሲባል የተወሰኑ ኮሚቴዎች አቋቁሞ የተወሰኑ ይለች። ይሄ እኮ ለህዝቡ አሁን ቋሚ አይሆንም እኮ። ነፍስ አድን ስራ መሰራት አለበት። አስቸኳይ እርዳታ ሰጪ ድርጅት ዓለም አቀፍ መስሪያ ቤቶች ሁሉ በዚህ ጉዳይ ለመረባረብ አለባቸው። ምክንያቱም አመዝ የሚባለው አደጋ መከላከልና ዝግጅቱ ሶስት አይነት መምሪያዎች አሉ። አንደኛው ኤርሊ ዋርኒንግ ነው፣ ቅድመ ማስጠንቀቂያ ነው። ይሄ አካባቢ ሰራተኞች፣ ነፍስ አድን ሰራተኞች መድረስ አለባቸው። እለት ደራሾች ምንድን ነው? ምግብ፣ አልባሳት ይዞ ኤርጀንትሊ ከአዋሳ ጀምሮ መንቀሳቀስ አለባቸው። ምክንያቱም ዋናው ስቶር ያለው አዋሳ ነው፣ እኔ አውቃለሁ። ሌላ ምንድን ነው? ማንኛውም እንጂ ያለው በአራር ውስጥ ነው፣ በአመዝ ውስጥ ነው። እነዚህ ሁሉ እርዳታ መረባረብ አለባቸው እኮ ካለዚያ በመጪው ጊዜም እነዚህ ሰዎች አሁን የተሻለ ነገር ካለለ አደጋው እጅግ የከፋ መሆኑን ያሳያል። ለዚህ ነው ከሶስት ቀን ከአራት ቀን በኋላ ቀጥታ ምንድነው ለሶስት ቀን የሚሆን ብሔራዊ ሰንደቅ ዓላማ ህዝቡ ጮት ምንድ ብሔራዊ ሰንደቅ ዓላማ ዝቅ ተብሎ ለሶስት ቀን ያህል መጮህ አለ። ትልቅ ችግር ነው ሀገራችን በተለያየ ነገሮች የገጠማት። በዚህ ላይ ደግሞ ይህን አይነት ክስተት በመገጠሙ አሁንም በሆን የሌሎች ወንድሞቻችን በውጭ ሀገር ያለ ነው አስቸኳይ ሁሉ አሁን በመረባረብ ላይ ነው የሚገኘው። ስለዚህ በካናዳ፣ በአውስትራሊያ፣ በአሜሪካ በተለያዩ የሚገኙትን ሁኔታ ነው አንከር ሚዲያ ያሉ ሌሎች ሚዲያዎች በሚያደርጉት ማስተባበር አድን ስራዎች ካልተሰሩ አሁን በህይወት የተረፉም ትልቅ አደጋና ችግር ነው። በዚህ አጋጣሚ ለመግለጽ እንፈልግ አሁንም ኤርሊ ዋርኒንግ ላይ ያሉት አካባቢዎች አሉ። ወደ በጋ አካባቢ አሉ፣ ከንቾ የሚባል አለ። ኤርሊ ዋርኒንግ ላይ ናቸው። እነዚህ ሰዎችም በአስቸኳይ ከዚህ ከጦር መሳሪያ ጋጋታ እና ከጦር መሳሪያ ሸመታ መንግስት ከምሮጥ በአስቸኳይ እነዚህ ሰዎችን አሁን ዜጎን ለአንድ ሀገር መንግስት ለአንድ ሀገር ህዝብ ከህዝብ በላይ ምንም ነገር የለም። ይሄ ቅድሚያ መሰጠት አለበት። ይሄ ካልተደረገ አደጋው አሁንም እጅግ በጣም ከባድ ነው። አመሰግናለሁ። ምናልባት መምህር ደምሰው እንግዲህ ለአነሳነስ የተዘጋጀውበት ጥያቄ ነበር። አሁን ሀሳቡን ያነሱት አሁንስ ምን ዋስትና አለ? አሁንስ እንዲሁ ባህላዊ መንገድ ነው ነፍስ አድኑም እየተካሄደ ያለው
በዚህ ዙሪያ ላይ አደጋ ስጋትና ስራ አመራር ኮሚሽን መግለጫ ከመስጠት ባለፈ ምን ያደረገው ነገር የለም? አሁንም ሌላ አደጋ እንዳይከሰት ለምሳሌ ቤንች ማጂ ዞን ሸካ ዞን እንደዚሁ ተመሳሳይ የመሬት መናድ አደጋ ደርሷል። ሌሎች አካባቢዎችም ይመጣል። አሁንም ምንም ነገር የለም። ከደረሰ በኋላ ዘግይቶ የሚደረግ ርብርብ ነው ያለው። እሱም በአብዛኛው በህዝቡ ነው፣ በአካባቢው ህዝብ፣ በበጎ ፈቃደኞች። ስለዚህ አሁንስ ስጋት የለም ወይ? እነዛ ሰዎች ተጨማሪ ናዳ ላለመምጣቱ፣ ተጨማሪ አደጋ ላለመምጣቱ ዋስትና አግኝተዋል እዛ አካባቢ ያሉት ሰዎች በአሁኑ ሰዓት? እኔ እንደተረዳሁም ከዛ አካባቢ በጣልኝ መረጃ መሰረት ምንም ዋስትና የለንም ነው። አሁንም እኮ እዛ አካባቢ ያሉት ህዝቦች ትላንትም በአንድ ሚዲያ መፍትሄ መንግስት በአስቸኳይ እንዲፈልግልን፣ አሁንም ህይወታችን አደጋ ላይ ነው። ሌሎች አጎራባች ቀበሌዎች አሉ፣ እነ በጋ የሚባሉ አሉ፣ እነ በርዛ አሉ፣ እነ አይኪና ካስኬ የሚባሉ አሉ፣ እነ ወሻፍ ወሻ የሚባሉ ቀበሌዎች አሉ። እነዚህም ደግሞ በአስቸኳይ ኤርሊ ወርኒንግ ላይ ናቸው አሉት፣ በጣም ከባድ ማስጠንቀቂያ ላይ ያሉት። እነዚህ ሰዎች ከአካባቢ ካልተነሱ ከዚህ የበለጠ አደጋ ሊከሰት ይችላል። ይሄ ከአምስት ዓመት በፊት እኮ ነው ኤርሊ ዋርኒንግ ማስጠንቀቂያ የሰጠው። አሁንስ ምን ዋስትና አለ? ምንም አይነት ዋስትና የለም። አሁን አንድ ብሔራዊ ኮሚቴ መቋቋም አለበት ለዚህ። ግን የመግለጫ ጋጋታ መፍትሄ አይሆንም። ሄዱ አቶ ተስፋዬ በልጅጌ የመንግስት ተጠሪ ነው፣ እዛ አካባቢ ተወላጅ ነው። የጋሞ ጎፋ የጋሞ ተወላጅ ነው። አቶ ታገሰ ጫፎ ነው፣ አንድ ትልቅ ከፍተኛ አመራር ነው፣ ባለስልጣን ነው። እነዚህ አስቸኳይ ግብረ ኃይል ሄዶ ማቋቋም ነው። ቪዲዮ ሄዶ ሸዋ ፎቶ ተነስቶ ቢመጡ ውጤት የለውም። ህዝቡ አሁን የሚገልጽልኝ ይሄ ነው። አሁን ለህይወታችን ምን ዋስትና ያለ? በህይወት የተረፉ ሰዎችስ አሁን ከአንድ ቦታ ለማንሳትና በቂ ዝግጅት አስቸኳይ በመንግስት ካልተደረገ በግለሰብ የሚሰጡ እርዳታዎች 100 ብር 200 1000 ብር ይሄ ውጤት አይሆንም። መንግስት ትልቅ ኃላፊነት አለበት። መንግስት ማለት ህዝብ ነው። ካመኑበትና በጉዳዩ ላይ ከፍተኛ ትኩረት ለመስጠት ካሰቡ ምንም የሚከለክል ነገር የለም። ግን አንድ ዓለም አቀፍ ግብረ ኃይል አገር አቀፍ ግብረ ኃይል መቋቋም አለበት። ካለዛ ህዝባችን አሁንም እንደመጣልን መረጃ ትልቅ አደጋ ላይ ነው ያለው። መምህር ደምሰው፣ እንግዲህ አሁን ሰው እየተረባረበ ያለው የእህል እርዳታ ነው እንግዲህ በአብዛኛው ሲጓጓዝ የምናየው ከተለያዩ። ይሄ ቀላል የሚባል አይደለም። ኢትዮጵያን ለኢትዮጵያን እየደረሱ ነው፣ ያስደስታል። ከዚህ ሁሉ ጊዜ በኋላ ከዚህ ሁሉ የመከፋፈልና የዚህ የጥላቻ ፖለቲካ በኋላ አሁንም የኢትዮጵያ ህዝብ ለኢትዮጵያ ህዝብ የሚደርስ ወገን ለወገን የሚደርስ መሆኑን ሌላ ያረጋግጥንበት አንድ አጋጣሚም ነው። አጋጣሚው በጣም አደገኛ፣ ልብ የሚሰብር ቅስም የሚሰብር ቢሆንም ኢትዮጵያዊነት አሁንም እንዳለ ለማረጋገጥ የቻልንበት አጋጣሚ ነው። ነገር ግን ሰው አሁን የሚያገኘው አሁን እናትና አባቷ ያጣች ልጅ እህል ቢሰጧት ምንድን ነው? መንፈስ ስብራት አለ። ትልቅ ትልቅ የነገን የመፍራት ነገር አለ። አደጋው የሚፈጥረው ትራውማ፣ ይሄ ጭንቀትና ሌሎች ችግሮች አሉ። ለዚህ ከምንም በላይ ፈውስ ያስፈልጋል። ፈውሱ ደግሞ በገንዘብ የሚተመን አይደለም፣ በእህል እርዳታ የሚገለጽም አይደለም። አንድ ብዙ ጊዜ የጠቅላይ ሚኒስትሩ እዛ መሄድ፣ የአብይ እዛ መሄድ አንድ የሚፈጥረው ነገር ይኖራል። ለተጎጂ ቤተሰቦች የሚሰጠው መጽናናት ይኖራል። እሱ እዛ ሄዶ ምን ያደርጋል? ሌሎች ልኳል የሚል መከራከሪያ የብልጽግና ሰራዊቶች በማህበራዊ ሚዲያ ላይ ሲመልሱ እያየሁት ነው። እንዴ ለምን አይሄድም? እዚህ አሜሪካ ሀገር ስራ አቋርጠው አይደል እንዴ የሚሄዱት? የትኛውም ከአውሮፕላን አውሮፕላኑን አዙረው ተመልሰው እኮ የሚመጡ የሀገር መሪዎች አይተናል። አደጋ ሲደርስ ስራ አለበት። የምንድን ነው ስራ? ከዚህ በላይ ምን አለ? ነፍስ ከማዳን ሌላ ምንድን ነው? መናፈሻ ቦታ፣ ቤተ መንግስት፣ እሱ ነው ስራ ተብሎ እነዛ ሀዘን ላይ ያሉት ጋር ሄዶ ለማጽናናት እንደው ጊዜ አጣ የሚባለው ለእነዚህ ስራዎች ነው? መጀመሪያውኑ ትኩረት አልሰጠም። መጀመሪያውኑ ለኢትዮጵያውያን ነፍስ የሚጨነቅ ሰው አይደለም። ሰው ሞቶ ለአስክሬን ዛፍ እንተክላለን ብሎ የሚያሾፍ በሰው ነፍስ ላይ በባህላችን በወጋችን ላይ ክብር ባለው ነገር ላይ ሁሉ የሚያላግጥ ሰው ነው። ስለዚህ እንደው እዚህ ላይ ምን ማለት ይቻላል? ለእነዚህ ሰዎች እኮ አሁን መጽናናት ነው የሚያስፈልጋቸው። ነገ ተስፋ ነው የሚፈልጉት። እናትና አባት ያጡ ልጆች ነገ መኖራቸውን ዋስትና ይፈልጋሉ። የአእምሮ አጠቃላይ ሕክምና የሚፈልጉ ሰዎች ናቸው። እና አንዱ የአመራሮች የጠቅላይ ሚኒስትሩን ጨምሮ እነሱ ጋር በአካል ሄዶ ማጽናናትንም ይፈልጋል። እና ከዚህ አንጻር ምን ማለት ይቻላል? ዜጎች በአካባቢ አሁን ያሉን መምህራኖች፣ የግብርና ሰራተኞች፣ የጤና ሙያተኞች፣
ፖሊሶች ያካቢው የቀበሌ ህዝቡ ትልቅ መረባረብ ባካቢው አድርጓል። ባካቢው ህይወቱን እስከመገበር የራሱን ህይወት ሁሉ እስከማጣት ደርሷል። ሌላውን ለማትረፍ የመጣው ዘው ነው። አብዛኛው የሞቱት እኮ ሌላውን ለማትረፍ የመጡ ሰዎች ናቸው። አሁንም ደግሞ እንደዚህ በህይወት የቀሩት ከአንድ ቤተሰብ ውስጥ 6 7 8 ሰዎች ሞተዋል እኮ። አረጋውያን አሉ፣ እናቶች ተነጥለው ቀርተዋል፣ ቤተሰብ ተነጠ፣ ልጆች ደግሞ ካሳዳጊ ውጪ አሁን የቀሩ ህፃናት አሉ። ሩጠው ከመጀመሪያ ሄደው ተቆፍረው የወጡት ጥቃቅን ህፃናት ልጆች አሉ። ስለዚህ ለዚህ ሁሉ ምንድነው ህዝቡ የሚያደርገው? እጅግ ኢትዮጵያውያን እውነትን ነው ከዚህ ከዘር ጥላቻ ወጥቶ ይህንን የሚያህል እርዳታ ከአካባቢው ከሌሎች አካባቢ ሁሉ እርዳታዎች ሁሉ በስርዓት ለህዝቡ የሚደርሰው ከሆነ እጅግ በጣም መልካም ነገር ነው። ግን ትልቁ ነገር የምንድነው እዚህ ላይ መንግስት ነው። አሁን እነዚህ ልጆች በቀጣይ ህይወታቸውን መልካም ሆኖ ከአሁን በኋላ ለመቀጠል አረጋውያን አሉ፣ ህፃናት አሉ፣ እናት አባት ያላቸው ማነው ሪስፖንሲቢሊቲውን አሁን የሚቀበሉ? እነዚህ ልጆች የአረጋውያንን ማነው የሚቀበሉ? ለዚህ ነው ኢትዮጵያ አሁን ባላት ችግር ከዚህ ውስብስብ ችግርም እንደዚህ አይነት ከገጠመው ነገር ሁሉ ምንድን ነው ይሄ ግብረ ኃይል መቋቋማል ነፍስ አድን ስራዎች እንዲሰሩ አሁን በህይወት ያሉትን ሰዎች እኮ ለማቋቋም ኤንጂኦ አለ። ሁለተኛ ደግሞ ኢለት ድራሽ ፕሮግራም አለ። ኤርሊ ማኒንግ ሰራተኛ አለ። አንድ ግብረ ኃይል ነፍስ አድን ግብረ ኃይል መቋቋም አለበት። አሁን ማን ነው ሪስፖንሲቢሊቲውን የሚቀበለው? ማን ነው አሁን ወስዶ ይህንን አደጋ አይቶ ማን ነው ሪስፖንሲቢሊቲ ተቀብሎ ደግሞ ሌላውን በገዛ ቤቱ አሁን የሚያሳድር ማን ነው? ስለዚህ ትልቅ ትኩረት ያለበት ምንድን ነው? መንግስት ነው ኃላፊነት ያለበት። መንግስት ለዚህ ጉዳይ ትኩረት ሰጥቶ ካልተንቀሳቀሰ አሁን ከየቦታው ወደ መናፈሻ ቦታው ሩጫ፣ በብስክሌት ይዞ ከተማ ውስጥ ከመዞር ለጦር መሳሪያ ጋጋታው ሩጫ ወደ ከማለት ለሁሉ አሁን 5-6 ቦታ ነው አሁን እኔ የሚደርሰኝ። በንቺ ማጅም አካባቢ የዚህ አይነት ተከስቷል። አሁን ዙሎ ካላቻ የሚባል አካባቢ አለ። ከዛም አካባቢ ዘሴ መሬት ሁሉ የተናደ ነው። እንደዚህ ኤርሊ ዋርኒንግ ላይ ቅድመ ማስጠንቀቂያ ላይ ያሉት አገሮችን ወይንም አካባቢ ቀበሌዎች ላይ እጅግ አስቸኳይ ህዝቡ ወደ አንድ አካባቢ መድረስ አለበት። አሁን እነዚህ የተረፉት እኮ በርካታ ግለሰቦች የት ሄደው ነው? ማነው ሪስፖንሲቢሊቲ ሆነ የሚቀበለው? የወረዳው ነው? በምን በጀት ያስተዳድራል? የሰራተኛ ደሞዝ እንኳን መክፈል ያልቻለ መንግስት እኮ ነው። አሁን እለት በእለት ህዝብ የሚሰጣቸው እርዳታዎች እንደዚህ ከሁለትና ከሶስት ወር እኮ የማይበልጡ እርዳታዎች ናቸው። ዋናው ነገር አንድ ግብረ ኃይል ተቋቁሞ እነዚህ በተለየ ሁኔታ አንድ ቦታ አሁን ምንድን ነው ትልቅ እንደ ዳስ አይነት ጥለው እዛ ውስጥ ነው አሁን ሰዎች እንደሰበሰባቸው በቋሚነት እነዚህ ሰዎች። አደጋው ከዚህ የበለጠ ከባድ ነው። የህዝቡ ትብብር እጅግ በጣም የሚያስደስት ነገር ነው። ኢትዮጵያውያን ወንድሞቻችን ከውጭ ሀገርም ያሉት ጋዜጠኞችም ያደረጉት ነገር ቀላል ነገር አይደለም እኮ። ለዓለም ማህበረሰብ ሁሉ ጥሪ ማስተላለፋቸው ቀላል ነገር አይደለም እኮ። ግን እናት ሀገራችን ከዚህ ሁሉ ከተነዛብን የዘር ጥላቻ ወጥቶ ህዝቡ እንዲህ አይነት እርዳታ ህዝቡ ሲያደርግ ትልቅ ነገር ነው። ትልቁ ሪስፖንሲቢሊቲ የዜጋ ማን ነው? መንግስት ማለት እኮ ህዝብ ማለት ነው። ከህዝብ የወጣ ባይሆንም ግን ትልቅ ኃላፊነት ያለው መንግስት ላይ ነው። መንግስት አሁን ምን እርምጃ ወሰደ? ታገሰ ጫፎ እዛ ነው፣ አቶ ተስፋዬ በልጅገ እዛ ነበር፣ የመንግስት ተጠሪ ነው፣ የዛ አካባቢ ሰው ነው። እሪን አንድ ትልቅ ግብረ ኃይል በመንግስት ደረጃ ነው። አሁን የሶስት ቀን ሀዘን ማወጁ አይደለም፣ መግለጫ ማውጣቱ ይሄ ይገባል እኮ። ሞሮኮ ይሄ ተፈጸመ፣ ቱርክ ላይ ይሄ አደጋ ተከሰተ ብለው እኮ ፓርላማው ኤርጀንትሊ ተሰብስበው እኮ ነው፣ የሰዓታት ልዩነት ላይ እኮ ነው መግለጫ የወጣው። ይሄ ከሶስትና አራት ቀን ነው። በዛም በዚህ ውቶታው ስበዛ እኮ ነው መንግስት ራሱ መግለጫ በዳንኤል ክብረት መጽሐፍ ምረቃ ላይ እኮ ነው። እስቲ ጋሞ ጎፋ ውስጥ በዚህ በጎፋ የሞቱ ሰዎች ለአንድ ደቂቃ ለህና ጸሎት አድርጉላቸው፣ ከዛ በኋላ ቁጭ አለ አበቃ። ስለዚህ ትልቅ ግብረ ኃይል መፈጠር አለበት። ሀገሪቷ ውስጥ ካለው ከዘር ጥላቻ ከተናኝ ወጥቶ ህዝቡ የሚያደርገው መረባረብ እጅግ በጣም ትልቅ ነገር ነው። ግን መንግስት ይህንን ትልቅ ኃላፊነት ለዜጎች አለበት። ይሄ ካልሆነ አደጋው ከዚህ በኋላ ያለው የከፋ ይሆናል። ይህ ነው አሁን ትላንትም 2-3 ሚዲያ ላይ ቀርቦ ከኔ ጋር ወንድሞቼ የግብርና ሰራተኞች፣ የአካባቢ ሌሎች ምሁራኖች ሁሉ የሚገልጹት ይህንን ነው። በአስቸኳይ እንዲደርስ ነው። አዎ እንግዲህ መምህር ደምሰው፣ አሁን ኢትዮጵያውያን የበፊቱን ያህል አቅምም የላቸውም። ኢትዮጵያውያን ምናልባት ውጭ ያለው ኢትዮጵያዊ በተወሰነ ደረጃ የተሻለ ሊሆን ይችላል። ሀገር ውስጥ ኢትዮጵያዊ ራሱ ባለው የኑሮ ውድነት ባለው አጠቃላይ
ሁኔታ ለራሱም እየሆነ አይደለም። ድህነት በከፍተኛ መጠን ጨምሯል። በአዲስ አበባ ብቻ ራሱ 25% ድህነት መጨመሩ መረጃዎች ያመለክታሉ። ድሮ ሁለት ጊዜ በቀን ይበላይ ነበር፣ አሁን አንድም ጊዜ ለመብላት ምጦኖበታል። ያለውን ለማካፈል የማያመነታው የኢትዮጵያ ህዝብ አሁን ላይ ለራሱም መሆን አልቻለም። ግን እንደዛም ሆኖ እየተረባረበ ነው። እንደተባለው በዘላቂነት ድጋፍ ያስፈልጋል። ለዚህ ድጋፍ ደግሞ አገዛዙ የተዘጋጀ አይደለም። ባለፈውም አንድ አዋጅ ወጥቷል። ምናልባት የአዋጅ ተግባራዊ ሆነም ይመስለኛል። አደጋ ስጋት ስራ አመራር ኮሚሽን ክልሎች ራሳቸውን ይቻሉ ነው ያለው። በራሳቸው በክልላቸው ስለሚፈጠር ተፈጥሯዊ አደጋም መፈናቀልም ለምንም ራሳቸውን ይቻሉ ነው፣ እኔን አይመለከተኝም አይነት ይመስላል። በምን አሰራር ክልሎች ቀደም ሲል እርሶም እንዳሉት ደሞዝ መክፈል የማይችሉ ክልሎች ባሉበት ሁኔታ ሁሉን ነገር እናንተ ቻሉት የሚል ነገር ይመጣል። አሁን አማራ ክልል ወደ 2 ሚሊዮን ተፈናቃዮች አሉ። የአማራ ክልል እንኳን እነዚህን 2 ሚሊዮን ሊያስተናግድ ቀርቶ በወጉም ያሉትን ሰራተኞች ደመወዝ ከፍሎ ማስተዳደር አልቻለም። ስለዚህ ብዙ ጥንቅጥ፣ ብዙ ውጣ ውረድ፣ ብዙ ነገር ነው ያለው። ይህንን እንኳን የጀመረውን የቤተ መንግስት ግንባታ 15 ቢሊዮን ዶላር ነው። 15 ቢሊዮን ዶላር የተወሰነ ከምን የቤተ መንግስት ለኢትዮጵያ በአሁኑ ሰዓት ምን ሊያደርግላት ነው? ኢትዮጵያ ይህንን ለዚህ የተበጀተውን ገንዘብ እንደው ትንሽ ዞር አድርጎ ይሄ ያለውን አደጋዎች ኢትዮጵያ ውስጥ ወደ 5 ሚሊዮን የአገር ውስጥ ስደተኛ ተፈናቃይ አለ። ለእነሱ የተወሰነ ጊዜ የሚሆን የመጣ ብዙ ወደ 13 ሚሊዮን ኢትዮጵያውያን በሚቀጥሉት 3 ወራት ውስጥ አስቸኳይ አጣዳፊ የምግብ እርዳታ ያስፈልጋቸዋል። ለዛ የሚሆን ገንዘብም እኮ በበቂ ሁኔታ ከዚህ ከሚሰራው ቅንጦተኛው የቤተ መንግስት ግንባታ ላይ እኮ ማሻገር ማስተላለፍ ይቻላል። ግን ቀድሞውኑም ስለ ኢትዮጵያ ሕዝብ የሚጨነቅ ስለ ኢትዮጵያ ሕዝብ የሚያስብ አመራር አይደለም አሁን ኢትዮጵያን የሚገዛት። ለማንኛውም ምን ማለት ይቻላል፣ መልእክት ማስተላለፍ ከተቻለም እርዳታው መደረግ አለበት፣ ርብርቡ መደረግ አለበት። መንግስት አላገዘም ተብሎ እጅን አጣጥፎ መቀመጥ አይገባም። ለወገን አሁንም ወገን መድረስ አለበትና በእውነት የሀገራችን ጉዳይ ኢትዮጵያን የገጠማት ፈተና በሰላም እጦት፣ በፍትህ፣ በተለያዩ ቀውሶች ዛሬ 1 ሰዓት 2 ሰዓት ተናግረን የኢትዮጵያን ችግር አንዘልቀው። ብዙ ነገር ተብሏል፣ ግን ከዚህ አይነት ማጡስ ከዚህ አይነት አዘብቱስ ኢትዮጵያ እንዴት እንደምትወጣ ነው። አሁን ባለው እኮ እነዚህ ግለሰቦች አሁን እነዚህ ወንድሞቻችን አሁን በጎፋ በገዘ ጎፋ ከንቾ ቀበሌ የተከሰቱ አይደሉ። በእንቺ ማጅም ከፍተኛ ችግር አለ። እነዚህ ሁሉ ካላቸው የሚባሉት አሁን በመጣልኝ መረጃ ትልቅ ችግር ላይ ነው። ከወላይታ ዳሞት ወዲያ አካባቢ ትልቅ ችግር አለ። አሁን የተለያዩ ሰራዊቶች አሉ። እነ ዱንቱ አካባቢ አለ፣ አርባ ምንጭ አሉ፣ ፈጥኖ ደራጅ ውስጥ ምዕራብ አባይ አለ እኮ። ያ ሁሉ ሰራዊት እኮ ወይ በታውንዱ የከሄዱት እኮ ሰራተኞች እኮ ሞተዋል እኮ። የጊታራሞች ወገኖቻቸውን ለማትረፍ መንግስት ግን ሌሎቹ በጣም በዘመናዊ ማሽኖች በጣም ይሄ እውቀትና ጥልቀቱ ባላቸው የኤርሊ ዋርኒንግ ሰራተኞች አሉ፣ ነፍሰ አድን ሰራተኞች አሉ እኮ። እነዛ በሄሊኮፕተር ሁሉ ማምጣት አለበት እኮ። አሁን ምክንያት የማደርገው ምንድን ነው? መኪና አይገባም፣ በዚህ በኩል መንገዱ በጣም እንትን ነው፣ ገደል ነው፣ በዚህ በኩል እንዲህ አይነት አደጋ ይደርሳል። ጥሩ ነው፣ እስከ ጎፋ ድረስ መምጣት ይችላል፣ እስከ ቡልቂ ከተማ ድረስ መምጣት ይችላል። ቀጥታ አውቶቡስ ሁሉ እኮ ቡልቂ ከተማ ይገባል። ከቡልቂ እኮ የ20 ደቂቃ መንገድ ነው፣ የ20 ደቂቃ መንገድ ይሄ ያለው ሚሊተሪ ሌላው ነፍስ አድን ሰራተኛ ሊደርስ ይችላል እኮ። 20 ደቂቃ ነው። እኔ ከተወለድኩበት አካባቢ እጅግ የሚያሳዝነው ይሄ ነው። ግን አሁን መንግስት ምንድን ነው ትኩረት በጉዳዩ ባለመስጠት እኮ ነው። ይሄ አሁን አይገርመንም እኮ። ግን ሀገሪቷ ውስጥ አሁን ከ15 ሚሊዮን በላይ ህዝብ ምንድን ነው አስቸኳይ የዕለት እርዳታ ምግብ ያስፈልጋቸው። ከ30-40 ሚሊዮን ህዝብ በላይ እኮ በረሃብ አተት እያለቀ እኮ ነው። አጣዳፊ ተላላፊና ትውከት በሽታ እያለቀ እኮ ነው። ዜጎቻችን በየቦታ እኮ እየታረዱ ናቸው እኮ። አሁን አታይ ባለፈው ጊዜ በደባርቅ ዩኒቨርሲቲ አካባቢ የተከሰቱ ምንድነው መንግስት ለዛ ጉዳይ መግለጫ የሰጠው? ከ150 በላይ ያሉት እናቶቻቸው እኮ አውቶቡስ ተራ አሁን በመጣለኝ መረጃ እኮ አውቶቡስ ተራ ገበያ ላይ እኮ ነጠላ አንጥፈው እኮ የባካችሁ 700,000 ብር ተብሏል። የልጄን ነፍስ አትርፉልኝ፣ የልጄን ነፍስ አትርፉልኝ። ኢትዮጵያ በታሪኳ እንደዚህ ተዋርዳ አታውቅም እኮ። ግን ቤተመንግስት ዛሬ በቢሊየን የሚቆጠሩ ወስዶ ዜጎች በበሽታ እያለቁ ነው። በአጣዳፊ በአተት እያለቁ ነው። በረሃብ እያለቁ ነው።
በላንድ ስላይዲንግ ያለ በላንድ ሲቲንግ ያለ ቁኑ በመረስ መንሸራተት ያለ ቁኑ በረሃብ ይዙ እንደ ቅጠል እየረገፈ ነው። ሀገሪቱ አጠቃላይ በጦርነት ኢትዮጵያውን መስቀልቅለው ተልኩ በሁሉ አቅጣጫ እሳቸው ራሳቸው እኮ ሀገሪቱን ወደ ተንካጨው ዞን እንደመዱ እኮ ልክ ኮምፓሱን የሳተ እኮ መርከብ ሆኗል እኮ ወዳው ሁሌ የሚያወሩ ምንድን ነው? ማንም አይገለብጠኝም፣ ሶስት ክላሽ ዞ አይገለብጠኝም፣ ማንም አይነቀኝቀኝም፣ አትፍሩ ዝም በሉ ለሌሎች ሞራል ሰ ለአንድ ሀገር የዓለምን የታሪክ ትምህርት የሚያስተምረናል። የዓለምን የታሪክ ጉዞ ቀያሻል ሰፊ ህዝብ ብቻ ነው። የታንክና መድፍ ጋጋታ አይደለም። አሁን በዛሬ በትላንትናው ቀን አዲስ አበባ የገቡት ከዱባይ የገቡት ብረት ለበስ መኪናው ዘመናዊ የጦር መሳሪያዎች ይሄ ሁሉ ምንድን ነው? ከጎረቤት ሀገሮች ጋር ሁሉ ጸባጫሪ የሆነ ቆሉ ከኤርትራ ወንድሞቻችን በደምና በስጋ አንድ ነን። ከሌሎች አፍሪካውያን ሀገሮች በደምና በስጋ አንድ እኮ ነን እኛ። ይህንን ነው የኢትዮጵያ ህዝብ ማየትና ማሰብ ያለበት። ከሶማሊያ ወንድሞቻችን ጋር ከሌሎች ሀገሮች የምንማረው ምንድን ነው? ዛሬ ከራሽያ ታንክ ዙ መድፍ ይሄ ነው አሁን ተጉዞ ከአረብ ኤምሬት ሀገሮች የገባው ይሄ ነው ኢትዮጵያ ውስጥ አሁን ያሁን ይሄንን የመሰለ ዜጋ እንደ ቅጠል ወድቆ እናቶች ህፃናት አቶ ሜዳ ላይ ወድቀዋል። ከአርባ ሚሊዮን በላይ የኢትዮጵያ ህዝብ እኮ አስቸኳይ ምግብ ያስፈልገዋል። እርዳታ ህዝቡ የዕለት ጉርሱ አታልኩ። የመንግስት ሰራተኛው ዛሬ ምንድን ነው ደሞዝ አላገኝ እኮ 38% ነው። አሁን እኔ ሀዲያ አካባቢ ጎፋ አካባቢ ደውዬ በተጨባጭ አሁን ያረጋገጥኩ መስሉ መሳይ እጅግ በጣም የሚያሳዝን ነው። ሀገሪቷ በሁሉ አቅጣጫ ቀውስ ነው። መች ነው የእናቶችን እንባ የምናቆመው? የት ነው ይህ የግፍ ናዳ በኢትዮጵያ ላይ የሚቆመው? በውጭ ሀገር ያለ ነው። እነዚህ እናት ሀገራችን ላይ ትልቅ አደጋ ነው ያንጃበበው። በዘር ጥላቻ፣ በደህንነት በዓለም ላይ የተደቆሰች ብቸኛው ሀገር አንደኛው ማናት? ኢትዮጵያ ናት። ለነፃነቱ የማይገዛ ህዝብ ባርነትን የመረጠ ነው። እሺ ብሎ ባርነትን የተቀበለ እሺ ብሎ ነፃነቱን የማይሰጠን የምታገር አባቶቻችን አስተዋለት እንደ ቀኝ አዝማች ይገረሱ ዱጊ፣ እንደ በቀለ ወያ፣ እንደ ባልቻባ ነፍሶ፣ እንደ በላይ ዘለቀ፣ እንደ ራስ አሉላ አባ ነጋ፣ እንደ ጃጋማ ኬሎ ጀግኖች አሳይተውናል። እምቢ ለነፃነት። ነፃነት ካለ ሁሉም ነገር አለ። እስራኤላውያን በዓለም ላይ አይደራደሩም። በነፃነታቸው እስራኤላውያን በሀገራቸው ጉዳይ አይደራደሩ፣ በሰንደቅ ዓላማቸው አይደራደሩ። ከምንም ነገር በላይ ሉዓላዊነታቸውን ይጠብቃሉ። እኛ ሀገር አሁን ይሄ ህዝብም ከዚህ ቦታ የት ሂዶ ያፍራል? ይሄ ህዝብ ይህንን የሚያመቻች ማን ነው? ንጹህ ህሊና ያለው አእምሮ ያለው ሰው እኮ ነው። እውነት ትክክለኛ ህሊና ያለው ሰው በሆን ኖሮ ቤተ መንግስት ይገነባል? 40 ሚሊዮን ህዝብ በአስቸኳይ ኤርሊ ዋርኒንግ ላይ ከ15 ሚሊዮን በላይ ደግሞ ህዝብ አስቸኳይ የምግብ እርዳታ የሚጠይቅበት ነው። ሀገሪቷ የቀውስ ማዕከል ሆናለች። በአራቱ አቅጣጫ ሁሉ ጦርነት ነው፣ ስቃይ ነው። ዜጎች ታፍነው እናት ሚሊዮን ብር አስገባ ትባላለች። ነጠላ አንጥፎ ባስ አውቶቡስ ተራ ይለምናሉ፣ ገበያ ላይ ይለምናሉ። ከዚህ በላይ ብሔራዊ ውርደታችን ምንድን ነው? አሁንም ከዚህ የከፋ ነገር ሳይኖር ሳይመጣ እባካችሁ በአውስትራሊያ በአሜሪካ ለምሳሌ በዚህ በቨርጂኒያ በሜሪላንድ በዲሲ አካባቢ 900,000 ኢትዮጵያውያን አለን። እስከ መች ነው የህግ ሰዎች እስከ መች ነው ለሀገራችን የምንቆመው? መምህራኖች የዩኒቨርሲቲ ሚቺጋን ዩኒቨርሲቲ ካሊፎርኒያ ሄጃለሁ፣ በርክሌ ዩኒቨርሲቲ ትልቅ ምሁራኖች አሉ። የጋን መብራት ነው መብላትና መጠጣት መኖር አይደለም። ለወገኖቻችን የምንቆመው ዛሬ ነው። በሁሉ አቅጣጫ መረባረብ ያለብን ይሄ ካልሆነ አደጋው እጅግ ኢትዮጵያ ላይ በመጪው የሚያሳየው የከፋ ነው። ያው መምህር ደምሰው እንግዲህ ያው የጎፋ ኬንቾ ቀበሌ ትራጀዲው አሳዛኝ አደጋው መነሻውን እንጂ ኢትዮጵያ ከዳር እስከ ዳር አደጋ ላይ ነው ያለችው። በየጊዜው ሞት ለመደ ጆሯችን። አሁን የቁጥሩም ጉዳይ እያስደነገጠን አይደለም። ወለጋ 500 ሰው ሲገደል ሲጨፈጨፍ እንዲሁ ጆሯችን ለመደ። የሰው ልጅ ሞት ቁጥር ከዛ ያለፈ አይደለም። ከእርሶ ጋር ወደፊት ብዙ ፕሮግራም እንደሚኖረን ተስፋ አደርጋለሁ። ምክንያቱም ደቡብ ኢትዮጵያ እኔም ያው የደቡብ ኢትዮጵያ ተወላጅ ነኝ። ሐዋሳ ደቡብ ኢትዮጵያን በትንሿ ኢትዮጵያ ነው የምንመስለው። ደቡብ ኢትዮጵያ ተነካች ማለት አንዳንድ ሰዎች ኢትዮጵያ ምንድን ነው የሚሉ በተለይ ጽንፈኛ ብሔርተኞች፣ በዚህም በግራም በኦሮሞም በትግራይም በምን ያሉ ጽንፈኛ ብሔርተኞች የኢትዮጵያዊነት ዋጋው አልገባቸውም። ኢትዮጵያዊነት ቢነካ ምናልባት አማራ ይጎዳል አይነት ድምዳሜ የደረሱ እንደሚሆኑ ነው የምናየው። ግን ኢትዮጵያዊነት ሁሉንም ይጎዳል፣ ራሳቸው ጽንፈኞችንም ጭምር ይጎዳል። ኢትዮጵያ አንድ ነገር ብትሆን እየሆነችም ነው።
ከምንም በላይ ደቡብ ኢትዮጵያ ደግሞ ይጎዳል። ደቡብ ኢትዮጵያን ያስተሳሰረው የኢትዮጵያዊነት ክር ነው። ያን ክር ነው እየበጠሱ በዛ አከባቢ ብቻ ሳይሆን አጠቃላይ ሀገሪቱ ህልውና አደጋ ላይ እንዲወድቅ ያደረጉት። እስቲ ደቡብ ኢትዮጵያ ምን ላይ ነው ያለው? ዛሬ የሰማነው መረጃ ያስደነግጣል። ስርዓት አልበኝነት ነው። ባለስልጣናት ዘረፋ ላይ ናቸው። መሬት ሽያጭ ላይ ናቸው። ደሞዝ የሚከፈል ነገር የለም። መንግስት አይዘልቅም። ይሄ መንግስት ሊወድቅ ይችላል የሚለው እዛ ያሉ አመራሮች ግምታቸው፣ ድምዳሜያቸው። ስለዚህ አባት ቤት ሲዘረፍ አብረ ዘረፍ ሆኗል። ክልሉ ከማንም ከየትኛውም ክልል በላይ ደቡብ ክልል የባለስልጣናት ዘረፋ በሰፊው የሚከናወንበት ነው። ምክንያታቸው ደግሞ ይሄ መንግስት አይቆይም፣ ስለዚህ ድርሻችንን ይዘን እንጠብቅ ነው። ይሄ ነው። መስሪያ ቤቶች አገልግሎት እየሰጡ አይደለም። ሄደው ተገልጋዮች ቤዱ ቢሮ ወይ ስብሰባ ይባላል ወይ ባለ እንደሆነ ኃላፊው የለም፣ የሚቆጣጠር የለም፣ መንግስት የለም። ይሄ ነው ያለው ደቡብ ኢትዮጵያ ላይ። ህዝቡ በጣም ትልቅ ችግር ላይ ነው። መምህር ደምሰው፣ ደቡብ ትንሿ ኢትዮጵያ የምንለው ደቡብ ኢትዮጵያ ነው። አዋሳ ምን አይነት የህዝብ ፍቅር እንዳለ አሁን ትግሬ፣ ኦሮሞ፣ አማራ፣ ጉራጌ፣ ወላይታ ሁሉ ተከባብሮ የሚኖር እኮ በደቡብ እኮ ነው። የጋሞ ህዝብ እውነቴን ነው ትልቅ ምሳሌ እኮ ነው። ያ ሁሉ ህዝብ ቡራዮ አሻው ሜዳ በምታረድበት ጊዜ አንድ የኦሮሞ ሰው እኮ አርባ ምንጭ ከተማ አልተነካም፣ በጋሞ ውስጥ አልተነካም። አሁን እኔ በተወለድኩበት ጋር ቡልቂ በመሄድ እኔ በ33 ዓመቴ ያችን ሀገር ገና ልጅ እያለሁ ነው ህፃን እያለሁ ነው የወጣሁት ከአባቴ ጋር። ግን እዛ በሚሄድበት ጊዜ ኤርትራውያን አሉ። ይገርማል። እስከ ዛሬ ድረስ አሁን ልጆች ገና አንደኛ ደረጃ ትምህርት ቤት የተገናኘ ነው። ኤርትራውያን አሉ፣ የትግሬ አለ በብዛት፣ የኦሮሞ ልጆች አሉ በዛ በኦሞ አካባቢ ከጅማ አካባቢ የመጡት። እንዲሁም በዚህ አጋጣሚ የኔ እናትም ኦሮሞ ናት። ይገርመሃል፣ እኔ አባቴ እዛ አካባቢ ወለደኝ እንጂ እንደዛ አየ ሰርገኛ ህዝብ ነን እኛ። ያ ሁሉ አብዛኛው ምንድን ነው እዛ ያለው ጎጃሜዎች ናቸው፣ ጎንደሬዎች ናቸው፣ አማሮች ናቸው። እኛ አማራ ብለው ነገር አለ እኮ ጎጃሜዎች ናቸው፣ ጎንደሬዎች ናቸው ነው የምንለው። ዋናው ነገር ምንድን ነው? የዘር ጥላቻ የለም። እከሌ ከዚህ ክልል ውጣ፣ ይሄ ከዚህ ክልል ግባ። በስዳማ ባህል፣ በጋሞ ጎፋ ባህል ትልቅ ነውር ነው፣ ትልቅ ነውር ነው። እዛ ወርቅ ቤቶች አሉ እኮ ኤርትራውያን አሁን አሉ። እኔ የዛሬ 3 ዓመት ይጃሉ እስከዛ መኪና ይዤ እስከ አሁን ይሄ አደጋው ከተከሰተበት አካባቢ አልፎ ሁሉ ወደ ጃውላ የሚባል አካባቢ ሁሉ ይጃሉ። እውነቴን ነው። ያ ሁሉ እዛ አካባቢ አማሮች አሉ፣ ወልዮች አሉ፣ ኦሮሞዎች አሉ፣ ትግሬዎች አሉ። ህዝቡ በፍቅር በሰላም በአንድነት የቀድሞ ኢትዮጵያ ምስል የሆነ የደቡብ ኢትዮጵያ አሁን ወደ ይርጋለም ብትሄድ፣ ወደ ለኩ ጩኮ ብትሄድ አብዛኛው ምንድን ናቸው? እዛ አካባቢ ያሉ ጉራጌዎች ናቸው እኮ። ግን አንድ ሰው ውጣ ከዚህ ክልል፣ አንድ ሰው ላይ አደጋ ደረሰ፣ ሌላ ቦታ ዛሬ የት አገሬ ብለህ የት ነው የሚትለው? ይገደላል፣ ይታረዳል፣ ይታፈናል። ሚሊዮን ብር ገንዘብ አስገባ ይባላል እኮ። ስርዓት አልበኝ ህዝቡ ራሱን በራሱ አሁን እያስተዳደረ እኮ ነው የሚገኘው። ጋሞ ጎፋ አካባቢ ብታይ፣ ጎፋ አውራጃ ብታይ፣ እጅግ ጎፋ አውራጃ ትልቅ ምስጋና የሚገኝ የጋሞ አውራጃ፣ የአዋሳ ህዝብ፣ የይርጋለም ህዝብ፣ የለኩ ሸበዲኖ ህዝብ ትልቅ ምስጋና የሚገባ እኮ ነው። ያ ሁሉ አንድነት በህብረት ነው የምኖረው። ህዝቡ ከዘር ጥላቻ ወጥቶ ነው። የዘር ጥላቻ እጅግ በጣም ከፍተኛ ነው። ስለዚህ ዛሬ ስርዓቱ የወለደብን ትልቅ አሁን መከፋፈሎችን ፈጥሮ ደቡብን የተለያየ ቦታ ሸንሽኗል። ይሄ ምንድን ነው? ህዝቡ ወደ አንድነት ሊመጣ አደጋው አሁን ይህ ስርዓት ከወደቀ በኋላ ድንገት ከመፍረሱ በፊት መዘጋጀት የሚገባው ነገር ኋላ እኔ በአስተያየት አስቀምጣለሁ። ግን አሁን ያለው ዘረፋው ተጣጥፏል፣ መሬት ሽያጩ ተጣጥፏል። ሰርቆ ዘርፎ መክበር የኦሎምፒክ ዋንጫን ያህል ውድድር ነው የተያያዙት። ይገርማል። አብዛኞቹን አሁን ጓደኞቻችን ይነግሩናል እኮ ትላንት እከሌ ከንቲባ ጽህፈት ቤት ከገባ 5-6 መሬት አለው። አንድ መሬት ዛሬ 4-5 መሬት ከየትኛውም ከአሜሪካ ሄደ፣ ከአውሮፓ ሄደ፣ ከአውስትራሊያ ሄደ ሄዶ ይገዛል መሬቱን። ግን የመሬት ቅርምቱ ተጣጥፏል። ወልቀት በደቡብ ኢትዮጵያ በአዋሳ ብታይ፣ በአርባ ምንጭ ብታይ፣ በወላይታ በተለያዩ አካባቢዎች የሚደረገው ዘረፋ የመንግስት ካዛ ተራብቷል እኮ። ዛሬ ዘርፈህ ጥፋ የተባለ ይመስላል። ስለዚህ ሀገራችን እጅግ በጣም ከባድ አደጋ ላይ ነው ያለችው። ስለዚህ እኛ ኢትዮጵያውያን እውነት ነው፣ በሀገር ቤትም ያለው በውጭ ያለ ነው፣ ልዩነቶቻችንን ማስወገድ አለብን። ትልቁ አሁን ለአብይ ትልቅ መሳሪያ የሆነው ይሄ እኮ ነው። ልዩነቶቻችን የዘር ጥላቻ አስወግደን ትላንት እከሌ ኢሰፓ ነበር፣ ትላንት እከሌ ኢሃፓ ነበር፣
ትላንት ከሌ ግንቦት ሰባት ነበር፣ ትላንት ከሌ እሳት ነበር፣ ትላንት ከሌ የዚህ ድርጅት አባል። ይሄ ስርዓቱን ነው የሚጠቅመው፣ እኛን አሁን አይጠቅመንም። ይባካችሁ አንድ ነገር ደግሞ ደቡብ ህዝብ አሁን የሚያስበው ምንድን ነው? የትግሬ ድንበሩ ተከዘ አይደለም። የትግሬ ድንበሩ ካረማራ ነው፣ ሳላማጎ ነው፣ ታች ነው ያለው። የኦሮሞ ልጆች ድንበራቸው የት ነው? ጋምቤላ ጫፍ ነው። የአማራ ልጆች ድንበራቸው የት ነው? ቡርኪ በሸዳ ነው፣ ዲሜ ገርፋ ነው። ኢትዮጵያ የሁላችንም የጋራ አገር ናት። የእኛ መምህራኖች የመጡት ከየት ነው? ከአስመራ ነው። የአማራ ልጅ ጎንደር ነው። ከሐረር መጥቶ ነው ጋሞ ጎፋ እኛን የመጨረሻ ቦታ ላይ ያስተማሩት። ኢትዮጵያ በዘር ጥላቻ ውስጥ ባልታወረችበት ጊዜ ዛሬ ሰለጠን ብለን ይሄ በተፈጠረው አደጋ ስርዓቱ ባመቻቸው ዛሬ የት ክልል ብለ ትሄዳለ? ዛሬ እኮ ከአንድ ክልል ኦሮሚያ ውስጥ እኮ ዘመድ ቢሞት እኮ ልትሄድ አችልም እኮ ልትኖር አችልም እኮ። ሀገሪቷ ሁሉ በዘር ጥላቻ ውስጥ ያበረች ሀገር ነው። ስለዚህ ከዚህ የከፋ ነገር ሳይመጣ ዛሬ ችግሮችን መቀበል አለብን። የጋሞ ህዝብ የሚሞተው የኔ ነው ብለን ማመን አለብን። የስዳማ ህዝብ የሚሞተው የኔ ነው ብለን ማመን አለብን። የሶማሌ ችግር የኔ ነው ብለን መቀበል አለብን። በግፍ የሚታረደው በሀገሩ በግፍ የሚሰደደው የአማራ ሞት የኔ ነው ማለት አለብን። እናት ሀገራችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የትግራይ አገር ናት፣ የኦሮሞ አገር ናት፣ የአማራ አገር ናት፣ የወላይታ አገር ናት። ከዘር ጥላቻ መውጣት ማለት ይሄ ነው። ትላንት መምህራኖቻችን እውነት ታሪካቸው ከመቃብር በላይ ነው። ይህንን ነው ያስተማሩን። ዛሬ ግን የት ትሄዳለህ? በቡድን ግድግዳ ውስጥ ተውተውትፎ እናት ሀገራችን ትልቅ አደጋ ላይ ወድቃ ሀገሪቷ በቀጠናው በምስራቅ አፍሪካ የስጋት ቀጠና ኢትዮጵያ ሆና ሀገሪቷን ዛሬ በተለይ ዶክተር አብይ እጅ ከወደቀች በኋላ የተለያየ የሞት አይነት አሳይታለች። የተለያየ የዘረፋ የንጹሐን ደም ፈሷል። ስለዚህ የእናቶችን እንባ እባካችሁ እናስቁ። አደጋው ከዚህ በኋላ የሚቀጥለው በውጭ ሀገር የምንገኘው ልዩነቶቻችንን ማስወገድ ነው። አሁን በተለያዩት መከፋፈሎች አሉ። እኔ ይህን ስለ ሰው ድርጅት ጉዳይም ለመናገር ፈልጌ አይደ አይጠቅምም። በአማራ በኩልም የሚታገሉት ሁሉ ወንድሞቻችን ወደ ልዩነት አስገቡ፣ ወደ አንድ ሀገር ነው ያለችን። አንድ ኢትዮጵያ ናት፣ መነሻችን ኢትዮጵያ ናት፣ መድረሻችን ኢትዮጵያ ናት። እናት ሀገራችን የሁላችን የጋራ ሀገር ናት። እንዲህ ስንል ነው ኢትዮጵያዊነት የሚድነው። አሁን እዚህ ይገርምሃል መሳይ፣ እዚህ አሁን አካባቢ ለድርድር ኮትና ሱፍ ገዝተው ከማን ጋር እንደሚደራደሩ እኔ እንጃ። ማይክ አመሪን ማነጋገር እኮ ድርድር አይደለም። አንቶኒ ብሊንከንን ሄዶ ሁለት ሶስት ሰው ወረቀት ፖስታ መስጠት እኮ ድርድር አይደለም። ያ ወደዚህ ሰፋ ያለ ትንታኔ እኔ ከታሪክ ትምህርት አካባቢ ወደፊት እሰጣለሁ። ግን እናት ሀገራችን ህዝቧ ከውድቀትና ከውርደት ለመጠበቅ የሁሉም ዜጋ ታሪካዊ ግዴታ አለበት። መብላትና መጠጣት አይደለም እኮ ጋዜጠኞች ሁሉ ወደ አንድነት ነው። ልዩነቶች አይጠቅሙንም፣ ስርዓቱም ነው የሚጠቅመው። ትላንት አንዱ አንዱ ለማሳበብ ሳይሆን እናት ሀገራችን ወደፊት አብባ ኢንዲፔንደንስ የነፃነት ቀን ኢትዮጵያ ላይ ሄደን ማወጅ አለብን። ለነፃነቱ የማይታገል ህዝብ ባርነትን የመረጠ ነው። ስለዚህ ለነፃነታችን እንታገል። የሀገር ባለቤትነት ይበልጣል። ለአንድ ግለሰብ እና መቶ ለማይሞሉ አጃቢዎች 120 ሚሊዮን የኢትዮጵያ ህዝብ ስቃይ ያያል። በሁሉ አቅጣጫ፣ በኢኮኖሚ፣ በፖለቲካ፣ በማህበራዊ የፍትህ እጦት ዛሬ እህቶቻችን ነው ታስረው የሚሰቃዩት፣ ወንድሞቻችን ነው ገዳብሳቸው የሚጠፉት። ስለዚህ የባካቸው ኢትዮጵያውያን ወደ አንድነት ወደ ህብረት ኖረን እናት ሀገራችን ከውድቀትና ከውርደት እናድን። መምህር ደምሶ እንግዲህ ሌላ ጊዜ እንገናኛለን። በጣም በጣም ብዙ ነገር የምንነጋገረው ነገር አለ። የደቡቡን የኢትዮጵያ ክፍል ማዳን ሲባል ኢትዮጵያንም ማዳን ነው። እዛ አካባቢ ንቅናቄዎች አሉ። እንደው ቦግ ብሎ መውጣት አልቻሉም እንጂ ወረቀት የሚበተኑ እንደዚሁ በአንዳንድ አካባቢዎችም ህዝባዊ ንቅናቄ ነገ ከነገ ወዲያ ሊመጣ የሚችልበት ምልክቶች እየታየ ነው። ምክንያቱም ክልሉ አንድ ላይ እንዳይነሳ አንድ ላይ እንዳያብርም ይሄ የኦሮሚያ ብልጽግና የወሰደው እርምጃ አለ። አሁን ባለፈው ወደ አራት ክልል ሲሸነሸን በጣም አንድ የሆነ ሪፖርት እየተመለከትኩ ነበረ። ለእኛ ብቻ የደረሰን ሪፖርት ነው። የየድርሻቸውን ዘግነው ነው የተለያዩት። የየድርሻቸውን ሲዘግኑ የህዝብን ገንዘብ ኪሳቸው ከተው ነው። አንዳንዱ እስከ 20-30 ሚሊዮን ብር በባለስልጣናት ተከፋፍለው አንተም ዝም በል አንተም ዝም በል ያንት ማነው ውሾን ያነሳ ውሾ ነው አይነት ተባብለው ተማምለው ማንም ማንንም ወንጀል አያነሳም። አብይ አህመድም ጸጥ ብሏል። ነገ ከነገ ወዲያ እንደ ካርድ ሊመዝባቸው ይችላል፣ አናቅም። ምንም የማይናገር የማይጋገር ባለስልጣን ነው የተመሰረተው። አሁንም ግን ዘረፋውን
ቀጥሏልና ያ ክልል ያለውን ዘረፋ የምናጋልጥበት ዛካው ያለውን መንከስቃሴ እንደዚሁ ለህዝብ ለሌላው ህዝብ የሚደርስበትን መድረክ እናመቻቻለን። መነሻችን የጎፋ ኬንቾ ቀበሌ ደረሰው እልቂት ነው። እሱም በተመለከተ የመጨረሻ መልእክት አስተላልፉና ዝግጅታችን እናበቃለን። ሌላ ጊዜ በሰፊው እንገናኛለን። መምህር ደምሰው በርግጥ በደልን በጠራ ህሊና ማየትና እውነት መናገር ከተቻለ በአገራችን ትልቅ ነገር ተጀምሯል ማለት ነው። እናት አገራችን ኢትዮጵያ ግን ለዚህ አልታደለችም። ሁሌ ዘላለም 30 40 ዓመት አንከኔ በፊት የመጣ ሰው ሁሉ ሰላማዊ ሰልፍ ነው፣ ሰላማዊ ሰልፍ ነው፣ ሰላማዊ ሰልፍ ነው። የተለያዩ ነገሮች ያ ብሶት መግለጫ ነው፣ መልካም ነገር ነው። ግን የእናት አገራችን መሰረታዊ ችግር ምንድን ነው? አሁን ኢትዮጵያን የገጠመው አደጋ ምንድን ነው? ይሄ አደጋ በአስቸኳይ ከዚህ የባሰ ነገር ሳይመጣ እናት አገራችንን ከውርደትና ከውድቀት እናድን። ለዚህ ነው የስርዓት ለውጥ ያስፈልጋል። ይሄ በስርዓት ለውጥ ካለ እኔ ከማንም ሰው ጋር በዚህ ጉዳይ አልደራደርም። የስርዓት ለውጡ እንዴት እንደሚመጣ ወይንም የኢትዮጵያ ውስጥ ትራንዚሽን ገቨርንመንቱ ከነ ጋና ከነ ደቡብ አፍሪካ ሆነ በቀጣይ በሌላ ጊዜ እንወያይበታለን። ግን አሁን የሚያስፈልገው ምንድነው? ህዝቡ ማወቅ ያለበት ለህዝባዊ እንብተኝነት መዘጋጀት ነው። ይህ ስርዓት በዚህ የሚቀጥል ከሆነ እውነቴን ነው በአንድ ዓመት ውስጥ ከዚህ የከፉ አደጋዎች እየተደራረቡ ይሄዳሉ። አሁን ለሞቱ ወንድሞቻችን፣ ለደረሰባቸው በተለያዩ ነገ ተነገ ወዲያም ለሚፈጠረው አደጋ ወንድሞቻችን ሁላችንም የእርዳታ እጃችንን እንዘረጋ ጥሪ ያቀርባለሁ። በደቡብ ኢትዮጵያ ውስጥ ቀደም ሲል አሁን ምንድነው ባቢዳይ ስሞ ያይዳይ ስሞ ይባላል። የፈራ ይመለስ ዳኘ ዋሌ እንዳለው ይሄ ምንድነው ባቢዳይ ስሞ ያይዳይ ስሞ ማለት የፈራ ይመለስ በጋሞኛ ማለት ነው። ስለዚህ ደንዳሾ ብሎ ተነስተዋል፣ ተነስ ብሏል። ህዝቡ ላይ መሰጃ አስተላልፏል። ለነጻነት ዲሞክራሲ ይጠየቃል። ፍትህ ነጻነት ዲሞክራሲ ይጠየቃል፣ አይለመንም። ስለዚህ ነጻነት የምትሹ ተዋጉለት፣ አትሽሹ። ይሄ በአዲስ አበባ ዩኒቨርሲቲ እነ ጥላሁን ግዛው የሚዘምሩ እነ ማርታ መብራቱ የሚዘምሩት ነው፣ በሌሎች ከፍተኛ ሁለተኛ ደረጃ ትምህርት ቤት ውስጥ የሚደረግ ነገር ነው። ስለዚህ ግፍና መከራ ይቁም፣ እናት ሀገራችን ላይ ዘረኝነት ይብቃ። ነጻነት የምትሹ ተዋጉለት፣ አትሽሹ። ፋኖ ተሰማራ እንደ ሆቺሚኒ እንደ ቼጉቤራ። ይህ ቀደም ሲል አሁን ነው የወጣ ነገር አለ። ቀደም ሲል እኛም ተማሪ በነበርንበት ጊዜ ይህንን ነበር በሁሉ ትምህርት ቤቶች፣ በአዲስ አበባም በተለያዩ ከፍተኛ ደረጃ ትምህርት ቤቶች። ዋናው ነገር የኢትዮጵያን መሰረታዊ ችግር እናት ሀገራችን የሁላችን የጋራ እንድትሆን ይባካችሁ፣ ልዩነቶቻችንን እናስወግድ። ለየሶማሌው ችግር የኔ ችግር ነው፣ የጋሞ ህዝብ ችግር ላይ ዛሬ ጎፋ ላይ የደረሰው የኔ ችግር ነው ብለን ወገናዊነት ነው፣ ሰብአዊነት ነው። ከአማራ ህዝብ ጎን መቆም ሰብአዊነት እንጂ ዘረኝነት አይደለም። ከጋሞ ህዝብ ዛሬ ጎን መቆም ደግሞ ሰብአዊነት እንጂ ዘረኝነት አይደለም። ማንም ዘር መርጦ የተወለደ ሰው የለም። አዋሳ ለዛ ትልቅ ምሳሌ ናት። እኔ የጋሞ ጎፋ ሰው ነው። ከዛ የበለጠ አዋሳ ከተማን ነው የማውቀው፣ ምን አይነት የፍቅር ሀገር እንደሆነ፣ የሰላም ሀገር እንደሆነ። እንደዛ አብሮነታችን መቀጠል አለበት። እናት ሀገራችን ላይ ወደፊትም ይህንን ታግለን አንድ አስቸኳይ መፍትሄ ሁላችን ልዩነቶቻችን አስወግደን ካለን አደጋው እጅግ በጣም ከፍተኛ ይሆናል። ከአሁን በኋላ ያለው የተለያዩ ቦታ አይነቶችን እናት ሀገራችን አሳይተናል። በተለይ አሁን በዚህ በአምስት ዓመቱ ጊዜ ውስጥ የተለያዩ የቀውስ አዙሪት ውስጥ ነው እናት ሀገራችን አብይ የጣለው። ስለዚህ የባካችሁ ልዩነቶቻችንን አስወግደን አንድ ሀገር፣ አንድ ህዝብ፣ አንድ ባንዲራ ነው። ኢትዮጵያውያን በዚህ አይደራደሩም። አረንጓዴ ቢጫ ቀዩ ዛሬ እነሱ ለሀዘን መቅለጫ ዝቅ ማለቱ እንኳን ቢከለክሉ ከኢትዮጵያ ህዝብ ልብ ላይ ማንም ይህንን እስኬድ መልክ ሊያነሳው አይችልም። አንድ የታተመ ነገር ነው። እናት ሀገራችንን ኢትዮጵያን ከውርደትና ከውርደት እንጠብቅ። አንድ ሀገር አንድ ህዝብ ብለን በጋራ እንነሳ። እናት ሀገራችን የወደፊት ራዕይ ተስፋ የለመለመ ይሆናል። የባካችሁ ሁላችን ተባብረን ለእናት ሀገራችን በአንድነት እንቁም። አመሰግናለሁ። መምህር ደምሰው ገብሬ፣ እኔም በጣም ነው የማመሰግነው። እንግዲህ በቀጣይ ቀደም ሲል እንዳልኩት እንገናኛለን። ያው የኢትዮጵያን ፖለቲካ ጭምር ነው በቅርበት በመከታተል ትንታኔም የሚሰጡት። ከዚህ ባሻገር በተለያዩ የኢትዮጵያ የፖለቲካ ንቅናቄዎች እንቅስቃሴዎች ውስጥም እንደዚሁ ንቁ ተሳታፊ ስለሆኑም በዚህ ረገድ ለእኛ ለተመልካቾቻችን እይታውን አንዳንድ መልእክቶችንም እንደሚያስተላልፉ ተስፋ አደርጋለሁ። ለዛሬ በአንከር ሚዲያ ታዳሚዎች ስም ከልብ ነው አመሰግነው።
እንም መሳይ አንከር ሚዲያ እጅግ በጣም ወንድሜ ነው። አመሰግናለሁ። ታንክ ዩ ሶ ማች።